አፉ ላይ አቦራ ሲሆን እኔም ጠርጋለሁ። እየጠረኩ ቢዶ ከፍቼ ዝማሪ እየሰማው እየጠረኩ መጽሐፉን በእጄ ይዤ እንደዚህ ያዝኩ። ያው መጽሐፍ ሁሉ መጽሐፍ አይደለም ወይም ይ መጽሐፉን ለይቼ እግዚአብሔር በሚያውቀው አላወቁም። ከዛሬ ጀምሬ ትምህርት ወስጄ አለሁ። ለሌላ ሰውም ትምህርት ሆነዋል። እናንተን ጌታ ያከብራችሁ ወንድሞች እህቶች፣ አመሰግናለሁ። እኔ ተንኮል ሊያስብ እኔ የልጆች እናት ነኝ። ህፃኗን እያጠባሁ ትንሽ ህፃን ስድስት ወር ህፃኗን ትቼ የመጣሁት እኔ ራሴን ለማሳደግ ነው እንጂ እሱን ሊሰራ አይደለም። ለእናንተ አስር እጅ ያው በድያለሁ። ተውት ነው እኛ አካውንት እንኳን መክፈት አልቻልሽም እንዳየ ነው ቪዲዮ መክፈት አልቻልሽም። ስለዚህ ማን ነው ላንቺ? ቆይ ማን ነው ላንቺ ያንን ቪዲዮ እንትን ከፍቶልሽ ሰጥቶሽ ያንን አድርገሽ እንድታረጊ ያደረገሽ ማን ነው? ይሄ ያደረገሽ ሰው አለ? መጀመሪያ የምጠይቅሽ ይሄን ነው። ያደረገሽ ሰው አለ? ራስሽ ነሽ? ቲክቶክን የከፈተው የሴትዮዋ ቤት ያለችዋ ልጅቷ ናት። እኔ ደግሞ ከፍቼ ገብቼ የዝማሪ እየሰማው ያለው ሴትዮዋ ቤት ላይ የለችም። ቤቱን አጽድ ብላ ወጥታለች። ቤቱን እያጸዳው እንደዚህ አስቀምጬ ዝማሪ እየሰማው መጽሐፉን እያጸዳው ዝማሪው ሲያምር መጽሐፉን እንዲህ ያዝኩ። እኔ ደግሞ እግዚአብሔር በሚያውቀው የእናንተ መጽሐፍ እና የእኛ መጽሐፍ ልዩ በሆንን ለይቼ አላቅም እስካሁን ድረስ። ኦኬ፣ አረበኛ ነው ውስጡ እኮ እንደዚህ ካረሹ አረበኛ ነው አይደለም? አረበኛ ነው። አሁን ይኸውልሽ፣ ማናችንም ሰዎች ነን፣ እንሳሳታለን። አንድ ነገር የኔ እህት እንድታቂ የምፈልገው ነገር መጀመሪያም እኛ የፈለግነው አንቺን አግኝተን ከአንቺ መስማት ነው የፈለግነው። ቲክቶክ ከፍተሽ ቪዲዮ ስትሰሪ ይሄ ቁርአን ነው። ቁርአንና ደግሞ አንቺ የምታነቢው ታነቢያለሽ አይደል? መጽሐፍ ቅዱስ የራሳችሁ ባይብል ማለት ነው። ባይብልና ቁርአን አጻጻፉም አንድ አይደለም አይደለ? ከፍተሽ ስታዩ ነው ወይስ በአረበኛ የተጻፈ መጽሐፍ ቅዱስ መስሎሽ ነው? ውስጡን አላየውም እኮ እኔ። ኦኬ ኦኬ፣ እሺ እሺ፣ አብሽሪ እሺ። ይሄንን ነው የፈለግነው። አየሽ፣ ይኸውልሽ እኛ እምነታችን ላይ ከሰውየው ተረዱ የተፈጠረውን ነገር። ሙሌ እኔ ቤት የገባ ቀን ነግሬሃለሁ። ከዛ በፊት የሰራሁትን አማርኛውን ቪዲዮ በደንብ ማየት ይችላሉ ሁሉም ሰው። እቺ ልጅ መታ ከሷ እውነታውን እንስማ። ከዛ ምንድን ያልኩትኝ በአረበኛ ቪዲዮ እንሰራለን ነው። ሌላ አንድ የምነግርሽ ነገር ማለት ነው፣ ይኸውልሽ አንቺ የወጣሽው ከሀገርሽ ልትሰሪ ነው። ኢትዮጵያውያኖች ሙስሊሞች አራጆች አይደሉም። አራጅ ሰው ነው ሰውን አራጅ የሚለው። በደንብ ወቂ። እኛ እህታችን ነሽ፣ የሀገራችን ልጅ ነሽ። ያንን ስህተት ስትሰሪ ሃይማኖት ማለት ቀይ መስመር ነው። ገብቶሻል አይደለም? ሃይማኖት ማለት ቀላል ነገር አይደለም። ልክ ሌላው ወንጌሉ እንዲከበርለት እንደሚፈልገው፣ መጽሐፍ ቅዱሱ እንዲከበርለት እንደሚፈልገው እኛም የራሳችን እንዲከበር እንፈልጋለን ነው። ለዛ ነው የተፈለግሽ የነበረው። አሁን መጣሽ፣ ኤክስፕሌን አረግሽ፣ ለምን እንደሆነ ሳላቅ ነው አልሽ። ይሄንን እኛ እንቀበላለን፣ እኛ እንቀበላለን። ይሄንን በስህተት የሰራሽው ነገር እንደሆነ ስትነግሪን እንቀበላለን። ምክንያቱም እውነታው ያለው አንቺ ጋር ስለሆነ፣ ከአንቺ ጋር አይደለንም እኛ ያለ ነው ማለት ነው። ተረድተሽኛል አይደለም? አያያዝሽን አይተናል። እንዲህ እንዲህ ብለሽ እንዲያረግሽው ይሄን አይደለም እኛ ያየ ነው። እኛ መዝሙሩ የከፈትሽው ከቁርአን ጋር ስለማይሄድ ነው። ገብቶሻል አይደለም? የኔ እመቤት መዝሙሩ የከፈትሽው ከቁርአን ጋር ስለማይሄድ ነው እንጂ ብዙ ድራማዎች ተሰርተውብናል እኛ ላይ። ግን ያ መዝሙሩና ቁርአኑን ስትይዢ ያ ነው የሚሰራፋው፣ ያ ነው ከፍ የሚለው፣ ይሄ ቦታ የለውም የሚል መልእክት ነው ለእኛ የሚሰማል። ዩሲ ያ ነው ያናደደን እንጂ እኮ ለምን ቁርአን ያዘች ብሎ እኮ የተናገረች ሰው የለም እኮ። ቁርአንማ ሰው እኮ ገዝቶ በየቤቱ እኮ ያነበዋል። ዓለም ላይ ነጮች ገዝተው ቤታቸው ውስጥ አስቀምጠው ያነቡታል። ግን ያ የተደረገው ነገር ነው። ስለዚህ ይኸውልሽ አሁን እንደ ባለማወቅ ነው ያንን ስህተት የተሳሳትሽው። ይቅርታ ጠይቂ። የምትጠይቂው ሁሉንም ሙስሊም ህብረተሰብ ነው። እኔ እንደ አንድ ሙስሊም ያ ህመም ተአሞኝ ነው ወጥቼ የተናገርኩት። እኔም ደግሞ አንድ ቃል የምገባው ካሁን በፊትም ብያለሁ፣ ያንን በአረበኛ ይችል ትፈለግ ትገኝ ብዬ የሰራሁት በአረበኛ አለ። ጀስት ላይክ ዳት ዛሬም ይቅርታ ያልሽበትንና ኤክስፕሌን ያረግሽበትን ቪዲዮ አድርጌ በአረበኛ እንዲህ እንዲያርጋ ነበር በዚህ በዚህ ምክንያት ነው ብላ
ተናግራለች ብዬ ቪዲዮሽን አርጌ አንድ ላይ አርጌ ኢንሻአላሁ ተዓላ እሰራለሁ። ይሄ ቃሌ ነው። ከመጀመሪያ ቀን ጀምሮ አንቺን ስፈልግሽ ከነበረበት ቀን ጀምሮ ይሄንን እየተናገርኩ ነበር እስከዚህ ሰዓት ድረስ ማለት ነው። ይሄን ቃሌን ደግሞ አላጥፍም። እሺ እኔ መቤት አታልቅሺ፣ ሙስሊም ጠላትሽ አይደለም። ሙስሊም ጠላትሽ አይደለም። አንቺ የራስሽ እምነት አለ፣ እኛ የራሳችን እምነት አለ። በእምነትሽ ስልክ የተደረገበት ነው። በእምነትሽ የሚጠይቅሽ የፈጠረሽ ጌታ ነው። እኛ ብሎልን ሃይማኖታችንን ማስተማር ነው የምንፈልገው፣ ልክ ወንጌል እንደሚያስተምረው ልክ ኦርቶዶክሶች እንደሚያስተምሩት። ይሄንን ነው እምነታችን የሚያዘን ማለት ነው። ማንም ማንንም ማስገደድ አይችልም። እሺ እኔ እመቤት እናከብርሻለን። ከዚህ በኋላ እንደዚህ አይነት ነገሮች ላይ በጣም ተጠንቀ ያለሽው ወንጌልም የራሳቸው ሰዎች የሚያከብሩት ሰዎች ስላሉ እኛ እናከብራለን። አናምንም በዛ አይደለም። ኦርቶዶክሶችም የሚያምኑት የራሳቸው መጽሐፍ አላቸው፣ እናከብራለን። ያንን የራሳቸው እምነት ነው። ያንን ግን ይዘን ወጥተን የማይሆን ነገር ሪአክሽን እንዲደረግ አንፈቅድም። እኛም እንደ ሙስሊም የእኛ እንዲከበር እንደምንፈልገው ማለት ነው። እሺ ይሄ ስለሆነ ነው። ሌሎቻችሁ የምታናግሯን ነገር ካለ አናግሯት፣ ይቅርታ ብላ ብንጨርስ መልካም ነው እላለሁ። ሙሌ ያው እዚህ ቦታ ላይ ያላችሁ በርካታ ሙስሊሞች አላችሁ፣ ልብ ልትሉት የሚገባው ጉዳይ ይህንን ጉዳይ በተመለከተ ፈትዋ ጠይቀናል። ልብ በሉ፣ ፈትዋ ሲጠየቅ ጉዳዩን አስረድተን ሼክ አብድሰላም የኢትዮጵያ እስልምና ጉዳዩ ጠቅላይ ምክር ቤት የዑለማ ምክር ቤት አባል እንዲሁም የደቡብ መጅሊስ ውስጥ የሚገኙ ናቸው። መርካቶም ደግሞ ባዩስ መስጂድ የሚባል መስጂድ አለ፣ የእሱ ኢማምና ኻጢብ ናቸው። እሳቸውን ደውለን የተከሰተውን ክስተት ነግረን ሀሳብ ሰጥተውናል። የፈቶ ሀሳብ ያው ስሜንም ጠቅሰ መናገር ትችላለህ ስላሉኝ ያው አንዳንድ ምን አለ መሰለ ሙሌ፣ እስልምና እስላማዊ ጉዳዮች ላይ ያው ሀሳቦች ሲነሱ አለመግባባቶች ሲፈጠሩ ተንደርድረን ሄደን እስላማዊ ብይን የምንጠይቅባቸው መሻይኮች አሉ እንጂ አሁን ይሄ የይቅርታውም ይሁን ትያዝም የሚለውም ሀሳብ የአሲያ ወይም የሙባሪክ ወይ የፉአድ ወይ የማሜ ምናምን አይደለም። በዚህ ጋር መታሰብ ያለበት ዑለሞች አሉን፣ ጉዳዩን በደንብ በጥልቀት አይተውታል እና ስለዚህ የተሰጠውን የፈትዋ ሀሳብ ብናገርና ከዛ ወደ ይቅርታው ወይም ወደ ሌላው ስቴፕ እንድንሄድ ብዬ ነው ጣልቃ የገባሁትኝ። እንደ አጠቃላይ እንግዲህ ልጅቷን ባየነው ልክ ማታውቅ እንደሆነ ኡምይ ወይም ደግሞ በእውቀት ደረጃዋ የብስለት ደረጃዋ በጣም ሎ እንደሆነ በጣም ያነሰ እንደሆነ ነገሮችን የምትገነዘብበት ምክንያት እሷም እንዳለችው ደግሞ እስልምና ለማሳነስ ብዬ ሳይሆን እኔ መዝሙሩን ከፍቼ መጽሐፍ አገኘሁኝ ከእኔ መጽሐፍ ለይቼ ስላላየሁት አቅፌ የሰራው እንጂ ከክፋት አይደለም የሚል መልስ ሰጥታናለች። ይህንን መልስ በጣም አላህ በሚያውቀው ነው የምነግራችሁ። ሸኽየውን ደውዬ ስጠይቅ እስልምና ለማሳነስ ሆን ብላ ነው ያረገች ወይስ አይደለም ብለው ነው የጠየቁኝ። ልብ በሉ። ስለዚህ መልሷን እኔ ሀሳቡን ሳላነሳ ራሷ ይህን ሀሳብ ተናግራለች ምክንያቷ። ስለዚህ እስልምና ሲወርድ የመጣው ከላይ ተይዞ የመጣው ይቅር በማለት ውስጥ አውፍ በመባባል ውስጥ ጥፋቶችን በማረም ውስጥ መጥቷል። ስለዚህ እስልምና ሲጀምረው የቆመበት መሰረቱና መንገዱ ያጠፉ ሰዎችን በማረም ውስጥ ይቅርታ በማድረግ ውስጥ ነው። ስለዚህ ለዚች ልጅ በዚህ ልክ እስልምና ልክ ሰዎቹ እንዳሉት በጓደኞችም ልጅ ዙሪያችን ላይም ሲል የነበሩት የስም ማጠልሸቱ ጉዳይ ላይ በዛ ልክ የሆነ እምነት አይደለም። ጥፋትሽን በዚህ ልክ ተረድተናል። ያን ካደረጋችሁ ደግሞ ሆን ብላ ያላደረገችው ከሆነ ይቅርታውን ይህንን ፈትዋ ተንተረሳችሁ ማድረግ ትችላላችሁ የሚል የእሳቸውን ብይን ለማስረዳት ነው እና እኔም የመጣሁትኝ ይህንን ይመስላል። መቀጠል ትችላላችሁ። ምናለ ፏዶ፣ እኔም በቀደም ዕለት የመጀመሪያውን እንትን ከመልቀቄ በፊት ማለት ነው ትፈለግ ትገኝ የሚለው ላይ እንጃአኩም ፋሲቁም ብነበኢን ፈተበየኑ አለ። ከማን ነው በያኑን የምናገኘው? ከራሱ ከባለቤቱ ነው። ከመጀመሪያ ቀን ጀምሮ የምደጋግማት ይችን ቃል ሰምታችሁኛል። ምክንያቱም ያንን እኔ አይደለሁም ሙሌ አይደለም ኤክስፕሌን የሚያደርገው፣ ብዙ ሰዎች ኤክስፕሌን ሊያደርጉልን ፈልገዋል። እኛ ግን እሷ ስትናገር ከእሷ የምንረዳው ነገር አለ።
ምክንያቱም ባለቤቱ ነው ያንን ነገር ኤክስፕሌን የሚያደርገው። ለዛ ነው የዛን ቀንም ስትጠበቅ የዋለው ከሷ ነገርን ለመረዳት። አልሐምዱሊላህ መታለች፣ ኤክስፕሌን እያደረገች ነው። ለሷን ተውላትና ንግግሯን ትናገርና ወደ ይቅርታው ገብተን ሙሉ መናገር የምትፈልጊውን ነገር በአማርኛ ንገሪን፣ እንረዳሻለን። ችግር የለም፣ ትርጉምና አስተርጓሚ አያስፈልግም። በአማርኛ ያለውን ነገር ተናገሪ፣ ከዛ በይቅርታ ቋጭተ ነው የሀሳባችንን ተሰጣተን እንጨርሳለን። እንደዛ ነው መሆን ያለበት። ኤግዛክትሊ። ከዛ በፊት ይሄን ቪዲዮ ለተንኮል የምትጠቀሙ ባልተገባ ባልተገባ መንገድ የምትተረጉሙ ሰዎች አላህን ፍሩ። ልጅቷ መጥታለች፣ ተገናኝተናል፣ ሀሳቧን ሰጥታለች፣ እኛም ተቀብለናል። ይሄውላችሁ የመጨረሻ ሀሳቧን እንድትናገር እህተሲያ ነግራታለች። እባካችሁ የእሷን ቪዲዮ ባልተገባ መንገድ ለመጠቀም የምትሞክሩ እህት ወንድሞች፣ በሃይማኖታችሁ በምታመልኩት ፈጣሪ ይዣችኋለሁ፣ ፈጣሪያችሁን ፍሩ። ሙስሊሞች የእሷን ቪዲዮ በሌላ መንገድ መጠቀም የምትፈልጉ እህት ወንድሞች አላህን ፍሩ። ይህችን ለመጨመር ነው ሙቤ፣ ይቅርታ። አብሽር፣ አይዞሽ። እሺ፣ አሁን አንቺ ቀስ ብለሽ በአማርኛ ይቅርታ መጠየቅ የምጠይቀውን ይቅርታ በይ። እንግዲህ እኛም እዚህ ጋ ዑለማዎቻችን የተናገሩትና ፈትዋ የተሰጠውን ከወንድም ፈዋድ ሰምተናል። እና አንቺ አውቀሽ ያን ነገር ስላደረግሽው ድረስ እንግዲህ ሰምተሻል። እኛ ምንም ነገር አትሆኝም። እሺ፣ ስለዚህ አንቺ አሁን ይቅርታ ማለት የምትፈልጊውን ያው ራስሽ በአማርኛ ቀስ ብለሽ ይሄ መጽሐፍ ያስኩት እኔ እንደዚህ እያረኩ ነበርና ይሄን የተረዳሁት ብለሽ አንቺ ለማህበረሰቡ መናገር ያለብሽን ተናገሪና አንቺም ስራሽን ስሪያለሽ። አይዞሽ። እኔም በአረብኛ የሰራሁት ቪዲዮ አለ፣ እሱም ቪዲዮ አጠፋልሻለሁ።